ጠናስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ምርጥ የትሪፓ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ትሪፓውን ለማዘጋጀት የሚያስፈልገን ሽንኩርት ነጭ ሽንኩርት ዝንጅብል ጨጓራ ካሮት ቲማቲም ዘይት ቃሪያ ጨውና መከለሻ ናቸው ጨጓራውን አገንፍዬና ከላይ ያለው ልጬን ያዘጋጀሁት በመጀመሪያ ሽንኩርቱን በራሱ ውሃ በስለዋለሁ በራሱ ውሃ በደንብ ከበሰለልኝ በኋላ ዘይት አስገባና አንድ ላይ ጠብሳቸዋለሁ ሽንኩርቱን ከዘይቱ ጋር በደንብ ከጠበስነው በኋላ ያዘጋጀነው ነጭ ሽንኩርትና ዝንጅብል እናስገባና አብረን እናቁላላቸዋለን። ሽንኩርቱን እንደዚህ በደንብ ካቁላላነው በኋላ ቲማቲማችንን እናስገባና አብረን እናቁላላቸዋለን። ቲማቲሙን ከሽንኩርቱ ጋር እንደዚህ በደንብ ጥብስ ካደረግነው በኋላ ካሮቱን እናስገባና ደግሞ አብረን እናቁላላቸዋለን። አሁን ደግሞ ጨጓራውን አስገባና አብረን ያቁላላቸዋለሁ። ትሪፓው ቆንጆ የሆነ የተቆላላ ነው። አሁን ደግሞ ጨውና መከለሻ አስገባለሁ። በመጨረሻም ቃሪያውን አስገባና ከእሳት አውጣዋለሁ። ይሄን ይመስላል ምርጥ የትሪፓ አሰራር እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።